ሰላም እንዴት ናችሁ የቻናሌ ቤተሰቦች? ለዚህ ቻናል አዲስ የሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ። ዛሬ ይዤላችሁ የመጣሁት ኦፍላይን የሙዚቃ ማጫወቻዎች ናቸው። ለአይፎን ስልክ በጣም የሚያስቸግሩ ወይም ደግሞ ፌኮች የሆኑ በጣም ብዙ አፕሊኬሽኖች አሉ። ከነዛ በጣም የሚሰሩ አፕሊኬሽኖች ይዤላችሁ መጥቻለሁ። በጣም ተወዱታላችሁ ብዬ አስባለሁ። ሊንኩን ዲስክሪፕሽን ላይ ያስቀምጥላችኋለሁ። ከዛ ላይም ዳውንሎድ አድርጋችሁ መጠቀም ትችላላችሁ። እኔ ቀጥታ ወደ አፕሊኬሽኑ ውሰዳችሁ። የመጀመሪያው አፕሊኬሽን እንደምታዩት እዚሽ ጋር ሜሎዲስታ ይባላል። በጣም አሪፍ አፕሊኬሽን ነው። ይሄኛው አፕሊኬሽን የራሳችሁን ባክግራውንድ መምረጥ ትችላላችሁ። ከደበራችሁ ምርጥ ነው። በጣም እኔ በጣም የኔ ምርጫ ነው። ለምሳሌ እዚሽ ጋር የሴቲንግ ምልክቷ ላይ ትገቡና አይከኑንም ካልተመቻችሁ እዚሽ ጋር አይከኑንም መቀየር ትችላላችሁ። እዚህ ጋር ደግሞ የራሳችሁን ባክግራውንድ ኢሜጅ ከራሳችሁ ከካሜራ ላይ ማስገባት ትችላላችሁ። ከጋለሪ ላይ ለምሳሌ እዚህ ጋር አንዱን ቀይሬ ላሳያችሁ። ይኸው እዚህ ጋር እንደምታዩት ይቀይራል። በጣም አሪፍ አፕሊኬሽን ነው። ቪዲዮን ወደ ኤምፒ3 ቀይሮ ነው የሚያጫውትላችሁ። በጣም አሪፍ ነው። ለምሳሌ የምትፈልጉትን ሙዚቃ ለማስገባት እዚሽ ጋር የኮርነር ላይ የቀስት ምልክቷን አንድ ጊዜ ትጫናላችሁ። አንድ ጊዜ ትጫኑና ያለበትን ቦታ መጠቆም ይጠበቅባችኋል። ለምሳሌ እዚሽ ጋር እኔ ከፋይል ላይ ነው ማስገባው። ፋይል አፕ የሚለውን እጫናለሁ። ለምሳሌ ወደ ኋላ ልመለስ። ለምሳሌ እዚሽ ጋር ወደ ኋላ ተመልሻለሁ። ኦን ማይ አይፎን የሚለውን አንድ ጊዜ ትጫኑና ቪዲዮ ያለበትን ፎልደር የግድ መንካት አለባችሁ። ለምሳሌ እኔ እዚህ ጋር በዜንደር የተቀበልኩት ፋይል ከሆነ ዜንደር ውስጥ ትገባላችሁ። እዚህ ጋር አዘር የሚላለ አዘር ውስጥ ትገቡና የሙዚቃውን ማጫወቻ ሙዚቃውን የግድ መንካት አለባችሁ። አንድ ጊዜ ጫነዋለሁ። እዚህ ጋር ሙዚቃውን አሁን አስገብቶ ጨርሷል። ከዚህ በኋላ ፕሌይ ነው። በጣም አሪፍ ነው። ያው እዚህ ጋር እንደምታዩት ዲስፕሌውም በጣም ያምራል። የራሱ የሆነ ሴቲንግ አለ። እናንተ የምትፈልጉትን እዚሽ ጋር ማስተካከል የምትፈልጉትን ነገር ማስተካከል ትችላላችሁ። በጣም አሪፍ ነው። ተወዱታላችሁ ብዬ አስባለሁ። ይሄኛው ከዚህኛው አፕሊኬሽን ለየት የሚያደርገው እዛው ራሱ ላይ ዳውንሎድ ማድረግ ትችላላችሁ። የምትፈልጉትን ቪዲዮ እዚሽ ጋር የሰርች ምልክት ጋር ሰርች ታደርጉታላችሁ። ቀጥታ ካለበት ቦታ ላይ ዳውንሎድ ያደርግላችኋል ማለት ነው። ኦፍላይን ዳውንሎድ ያደረጋችሁትን የምታገኙት እዚህ ላይብረሪ የሚለውን ትነካላችሁ። ሴቭ ሶንግ የሚለውን ትጫናላችሁ። እዚህ ላይ ያስገባላችኋል ማለት ነው። ከስልካችሁም ከፈለጋችሁ ደግሞ እዚህ ጋር ኢምፖርት ሶንግ የሚል አለ። እሱን ትጫናላችሁ። ዲቫይስ የሚለውን አንድ ጊዜ ትጫናላችሁ። አሁን ቅድም ባስገባንበት አይነት ነው የምታስገቡት። ብዙም እዚህ ጋር ለምሳሌ አንድ ሙዚቃ አስገብቼ ላለሁ የሚል ምልክት መጥቶልኛል። በዚህ መልኩ የምትፈልጉትን ማስገባት ትችላላችሁ። በጣም አሪፍ ነው። እናንተ የመረጣችሁትን ዳውንሎድ አድርጋችሁ መጠቀም ትችላላችሁ። ይሄኛው ግን ትንሽ ዳውንሎድ ካደረጋችሁ በኋላ የራሳችሁ ኢሜይል ይጠይቃችኋል። ኢሜይሉን ታስገቡትለታላችሁ ማለት ነው። ለምሳሌ እዚህ ጋር አሁን ላሳያችሁ። እዚህ ጋር የሴቲንግ ምልክት አለች። እዚህ ጋር የሴቲንግ ምልክቷን እንደተጫናችሁት እዚህ ጋር ለምሳሌ ፕሮፋይል አለ። ፕሮፋይሉን ትሞሉለታላችሁ ማለት ነው። ለምሳሌ እዚህ ጋር ሎጋውት ካልኩት ዳውንሎድ ማድረግ አያስችለኝም ማለት ነው። የራሳችሁን ኢሜይል ካስገባችሁለት በኋላ ከዛ በኋላ የምትፈልጉትን ዳውንሎድ ማድረግ ትችላላችሁ ማለት ነው። በጣም አሪፍ አፕሊኬሽን ነው። የተመቻችሁን ዳውንሎድ ማድረግ ትችላላችሁ። ይህ ቪዲዮ ከተመቻችሁ ላይክ ማድረጋችሁ እንዳትረሱ። ለዚህ ቻናል አዲስ የሆናችሁ ሰብስክራይብ፣ ላይክ፣ ሼር፣ ኮሜንት ማድረጋችሁ እንዳትረሱ። በቀጣይ እስከምንገናኝ ይመቻችሁ።